የጫካው ኑሮ ይበቃል። አባከን ወደ ቤት ተመለስ። ምንም ነገር በሌለበት ሁኔታ ላይ ነው ይዋተት ያለው። አንዴ ሞታለች አትመልሳት። ይቦታ ያንቺ አይደለም። ለኔም አንድያ ልጅ መሆኗን አትዘንጋጭ። አባከን ተለመነ። እዚህ ጫካ ውስጥ መልሽ እንዳይሸልፈቅ ያላየሽው ነው ይቻለው። ሲፈጸም ቦታው ላይ ነበርኩኝ። እየመጣሻት በትብጭ ጫካው ተስማምቶኛል። ዳግመኛ ላይ ሻልፈቅ
በጣም ተሳስተናል ናት የኔን አስተሳሰብ እንደ አንዲት ወጣ ሲሳይ እንደ አንዲት ማዛ ብታይኖር እንዲያትልም ነበር ማዛ ማለት ለፍቅረኛዋ ታማኝ መወሰን የምትወድ ሴክስን ከፍቅር በኋላ ብላ የምታምን ሴት ናት ብለ ትናገር ነበር አሁን ይህንን አተው ነው መቀወር ነበር ጥሩ ሀሳብ ቢኖርሽም አሁን ትይሻለሁ ይህ ጥሩ የፍቅር ዲፊኒሽን አይደለም መቼም 24 ሰዓት ሙሉ ደብተር ላይ ተለጥፌ ካንቺ ተሻለ የፍቅር ዲፊኒሽን መስጠት ይችላል ወብትለ አይገባኝም ቆይ መጻፍ ታነባለህ አይደል መጻፉ ፍቅርን እንዴት ሊገልጹልህ ይችላል አንቺን በማይገባሽ መልኩ ማለት አንቺን በማይገባሽ መልኩ መጻፎች ፍቅርን ይገልጹልኛል ገባሽ ናቲ ሙታበዘዋል ዋና ሲሉ ላይብረሪ ፍቅር ሲሉ ፍልስፍና ምንድን ነው 24 ሰዓት ሙሉ ደብተር ላይ ተለጥፎ መዋል ስንት ማት ነገር ይያለ ማት ለምሳሌ ዋና ነው ስለ ላይብረሪ ነኝ የምትለኝ ሌላስ ፍቅር ይህችን ቃል ሁሌ ትሸሻታለህ አትወዳትም ዛሬ ማን ነው ግሬድ የሚሰጠው ብቻ ያጠማማ ዶክተር እንዳይሆን ኡፍ ስማ ምን አስጨነቀሽ ከኤፍ እንደሆነ አትዘይ ታብይ ነው ልጅ አለማታ ምንም ችግር የለም አውነት ቻይ ነፍከር ሽማዚ ምን ልታዘዝ ግሬዲ ተበላሽቷል ይስተካከላል ይስተካከላል ምንም ችግር የለም ማዚ ሙቺ በሬታይ አብዛኛው ነው ኤፍ ኤፍ ማረን ይችላል ነው እያሹፍኩ አይደለም ዶክተር ማዛ እዚህ ትምርቴ ከገባሽ ጀምሮ በዚህ ጉዳይ ላይ ብዙ ጊዜ ተነጋግረን ነበር ጫውታው ቶማክ ዶክተር ብዙ ጊዜ ወንድ ጓደኛ እንዳለኝ ነግሬሃለሁ ጓደኛ ያ ለምን ታደርሱ ያስፈጽምልሽ ዋሽዋ ፍተማሪሽ ማዘ የመጣሽው እኮ በህገ ወጥ መንገድ የተበላሸ ግሬዲሽን ለማስተካከል ነው ይሄ ደግሞ እንዴት ሊሆን ይችላል ብለሽ ትገምቻለሽ አሁንስ ልንገር ፍሪኪ ዶክተር ነህ ተረባክሽ ጦጣ አንተ ገመምጣት ራሱ ትልቅ እብደት ነው ማዘ አንድ ነገር አለሽ ተጠቀሚበት ምንድነው አፍንጫሽን እንድልሽ ነው ደውልሻለሁ ማዚያ ምን ያምላኪ ያው አይደለም ይታይ ቤት ግብጪ ካባቢ ጋር የሚፈጠረውን ችግር ብቻ ነው ማስበው እንዴት አይነት ነገር ነው Dave?
ውጤት እንዴት ሆነ? ማራችን ታዲያ ለምንድነው? አሰራሩን ካየ ደግሞ አይበቃውም እንዴ? በፈጠራችሁ ወጥን እንጠጣ። እንጠጣ? ዳኒ ከመረ ነው? አይሆንም መጠጣት ፈልጋለሁ። ባክሽ ምን ይመስላችኋል? እናንተን እኮ ነው ማናገራችሁ። የት? የትም ቦታ አይዋጥልኝም። የሚቀጥለው ሴሚስተር መክበዱን አትዘንጋ። ታክ የሚቀጥለው ሴሚስተር የራሱ ግዜ አለው። እኔ ናችን ሐሳብ ጋራለሁ። ትምህርት ቤት ብቻ ሳይሆን ቤት ማርድ እንዳላችሁ። ፎግረለሽልኝ። አራት ወር ሙሉ ጭንቅላቴ አብጦ አብጦ ሊፈነዳ ሲል ነው ትምህርቱ ያለቀው። በዚህ ላይ ያለችን ግዜ 2 ሳምንት ብቻ ናት። ሀገር አይተን እንምጣ ካላለም በስተቀር መዝናናት ነው። እንታስባለች ቤት ለፍፎ ተሎ መውጣት ነው። ስለዚህ የት እንደምንሄድ መነጋገር አለብን። ካምኔው አሁን ፍልክ አሁን ትጥት ያንዳንዱ ሰው አራት ከጭ እንዴ ትቀልዳለህ እንዴ? ፍራንክ መሆኑን ነው እንዴ? እንዴስ ምን የሚቀጥለው ሴሚስተር ማለት ከተለው እና ሁለት ብር አዋጥተን እንሂድ ነው የምትይው? እንደሱ ማለታችን አይደለም። እና አስተያስብ የትራንስፖርት የመኝታ የመጠጥ የምግብ ለዚያውም ሲያንስ ነው። ግን ስንቅ አንዱን ቆይ ነው። ሁለት ቀን በቂ ነው። ምንሽን እንደ ሁለት ቀን ለማንገዱ ማይበቃ። ቆይ ከዚህ ምን ሄደው? ግን እንጂ እንደ ኦኬ በቃ ሻት እንጫት። ሰሜን ወይስ ደቡብ? የት ሸራጭ? ከታይታ። ዘውድ ሰሜን፣ ደቡብ አንበስ። ጉዞ ደውና አጣጨ ይዟል። እንግዲህ ብዙ አማራጮች አሉ። ኮራ ጀምራል እስከ ሶደሬ። ወንጪ በጣም አሪፍ ቦታ እኮ ነው። እነ ሰሌ ባለፈው ደርሶ መጥቷል። አብሶሎዋና እንዴት እንደሚመች ታውቃለህ? ታውቃለህ? አንዴ እጅ መጥቻለሁ። ግን ችግሩ ማረፊያ ስፍራ የለም። ኦ የሚደብር ነገር። አንድ አልበርጎ እንኳን የለም። ጠላ ቤት ብቻ ነው ያለው። እሺ guys የሴሚስተር የመጨረሻው ሆምወርክ የሚሆነው ለነገ አሪፍ ፎታ መፈለግ ነው። ተስፋለሽ? አንስማማል።
ውጤታችሁ ደካማ ነው። ከሴሚስተር ሴሚስተር ይሻላል ቢባልም ምንም ለውጥ ሊመጣ አልቻለም። ከባድ ነው። ምኑ? ስለምንድን ነው የምናወራው? እስቲ አሁን ጭቅጭቁን ቃናራት ይበላል። በቃ አንድ ጊዜ ሆኗል። ባይሆን የሚቀጥለው ማሻሻል ነው አይደለም እንዴ? አሁን? አዎ፣ ሁልጊዜም አሁን። ቆይ አንቺ አንድ ቀን እንኳን ደፍተርሽን ይዘሽ ተቀምጠሽ ታውቂያለሽ? አንቺን የመሰሉ ያበጡ ጎረምሶች አሉ፣ ከተማውን አምሱት። አንቺን ብትሆኚ ትምህርቱ አልሆን ካለሽ እናትሽ ጋር ማርቤት ብትገቢ ይሻላል። ቆይ ለእናንተ ስንት ብር እንደሚወጣ ታውቃላችሁ? እና ይህን ካወቃችሁ ታዲያ ወረቀት በመቀስ እየቆረጥኩ የማመጣላችሁ ይመስላችሁ? እባክህን እባክህን እህሉን ብለህ ዲዬ፣ ምንድን ነው ዛሬ ደግሞ እንደዚህ? አባቢ ባኪሽን ነገር ለመሄድ አስበናል። በእኔ ና ጨምረኝ አስቤያለሁ። በይ አዎ አስቤያለሁ። ባኪሽን ኧረ እባክሽ እንደው እንደዛ ድክም መብለሽ አይደል ሴሚስተሩን በሙሉ ስታጠኝ የከረምሽ? ከፈለግሽ በአህያም ይሁን በበሬ መሄድ ትችያለሽ። አገር ማየትም እኮ ያው ትምህርት ነው። እውነቴን ነው። ለምን ያህል ጊዜ ነው የምትሄዱት? ለአንድ ሳምንት። አንድ ሳምንት? እንዲህ አንድ ሳምንት ብቻችንን ቤቱን ታቅፈን እንቅረም እንዴ? ምን ማለትሽ ነው ማዕዘብ? ለሶስት ቀንም ማድረግ ይቻላል እኮ። አሁን እንደሱ እንኳን ይሻላል። ለመሆኑ የት ነው የምትሄዱት? ቅርብ ነው። ቅርብ የት? እንትን ምንድን ነው እንኳን ስሙ? እዚህ ሰሜን ፓርክ። ሰሜን ፓርክ? ጊዜው ፉክክር ነው። ይሄንን ሽርሽር የምትይውን ትተሽ በርትተሻት ነግሬያለሁ። ግድ የለም ታጠናለች። ደግሞ እኮ ከጓደኞቿ ጋር ነው የምትሄደው። አዎ እንደውም በሴሚስተሩ ዝቅተኛ ውጤት ያመጣሽበትን ቁጭ ብለሽ ስታጠኝ ትከርሚያታለሽ። እና አልሄድም ማለት ነው? መቼ እንደዚህ እንደ ለመሆን እንደምትፈልግ ግራ ይገባኛል። ሴሚስተሩን በሙሉ አጥኚ አጥኚ አልኳት፣ አሻፍረኛል። አሁን ደግሞ ሽርሽር። ማዚ ማዚ ዴ እንደዚህ ማለት አይገባም። ገና አትሄጂም እኮ አላለሽም። ማሚ በእናትሽ ነገ መቅረት የለብኝም። ለጓደኞቼ ደግሞ ቃል ገብቼላችኋለሁ። መቼ ትቀሪያለሽ አለሽ ታዲያ? እኔ አግባባችኋለሁ። ግድ ነገ ካደግኩ ደግሞ የሚቀጥለውን ሴሚስተር አልማርም። እሺ እሺ። ምክንያቱም በጓደኞቼ ፊት እኔ ማፈሪያ መሆን አልፈልግም። በቃ አኩኝ እኮ እንዴ። ምንድን ነው ራት ከገበታ ላይ ተነስቶ የምታል? ሰሜ ልን ቁጭ ባይና አጥኝ የሚሄድ የለም። ዚህ ምንለም እሱን በሚቃ እኔ አግባባችኋለሁ። ትንሻው ትንሽ እሺ ትንሽ ነው እኮ የምልሽ እንዴ። ሰው እንዴት ከገበታ ላይ ተነስቶ ይመጣል? ባንካችሁ ቤትነሽ ነው። ግድ የለም እሱ መንገዱ ሰላም
ምንም ነገር የለው እኔማ ከፕሮግራማችሁ እጪ ነኝ። መቼም አዲስ አበባ የምትቆዩ ቀለበት መንገዷን ለመጨረስ ካለው በስተቀር 4 ሚሊዮን ህዝብዋን ወደሹ አይመስለኝም። ሆዲዬ አንድ ነገር ተሰጣ አይመስሉት? ምን ነበር ወይዘሮ ሰብለ? ቲያመቸው ስታስቲክስ ጥናት ነው ባክህ። ያው እንግዲህ ወደዛ የተጠጋን ነው ብዬ ነው። እንግዲህ ካጠፋን ከቫኬሽን መልስ እንግዲህ እንከሳለን። እ? ካሜራና እኔ ምንሽ ሴትዮ የለችም እንዴ? ሞባይሏን በቀጠቅጠው በቀጠቅጠው ምንም ላገኛት አልቻለሁ። ሻወር እየወሰደች ነው። ኦኬ ላገኛት እችላለሁ? ቆይ እስቲ ልሞክርልህ። ብቻ ቶሎ ናልኝ እንጂ እማረገው እኔ ነኝ የማውቀው። ኦዲ ጣፋጭ ልብ እንዴ ዘኛ ይሻለኝ ነበር። ቃሽም ፓንታርሽ ነው ቆንጆ ጀመረና እኔ ምን ዳኒ ጋር ደውልክ እንዴ? ጋራ እንደወርኩለት ነው። እነሱማ የሚሉት ላንጋ ነው ወይስ ሰደሬ ነው? እዛማ ስንቴ ነው ምን ሄደው? እኔ እዛ ከሆነ አልሄድም። ታዲያ ለምን ፓሪስ አናረገው? ምን ማሾፍ ነው? ጠዋት የምንሄድበትን ቦታ ውስጥ እንሄዳለን እንግዲህ። ውይ እኔ ቆንጆ እንግዲህ መጥቷል። ጥልቀባና ተኛ። Je t'aime. Moi aussi. Hello. Hi Nat. ተኝተ ነበር እንዴ? አዎ ተኝቼ ነበር። Sorry, የሆነ ግን ፕሮግራም ልጠይቅ ነበር። እኔም ያሰብኩበት ነው። ነገር ግን በግሩፕ ሜዶ አልተዋጠልኝ። ሁለታችን የወንጭን ከተማ መጎብኘት እንችላለን። በዛውም ዋናት አለማምጭኛለሽ። ዴቫውን ደውሎ ነበር። ነገ ለመሄድ እየተዘጋጃችሁ ነው። ስለዚህ ናቲ በጧት ተሰብስበን ብንሄዳሻል? ወንጭ ለመሄድ ዝግጁ ነኝ። ካንቺ ጋር በእናት ናቲ አንደኛ ወንጭ ምንም አይነት ማረፊያ እንደሌለው ሰምታል። እሱ ችግሩን አይታየኝ። ሁለተኛ በግሩፕ ለመሄድ ነው የተነጋገርነው። I'm sorry. አልችልም። ማሚዬ በጣም ነው ማመሰግንሽ። እኔ ሳይሆን አባትሽን አመስግኝ። እንዴ ስማውን ሙሉ ቤት ውስጥ ሊዘፈዝፈኝ አልነበረ? እሱም እኮ ለእናንተ ብሎ ነው እንጂ ጥላቻለሁ። አንቺም እንደማጨክንብሽ ስለምታውቂ ነው አይደል የምትሞላቀቂበት? በጣም ቸኩላለሁ። እንዴ ማቆያ በልቁጭ በልና ቁርስህን ብላ። ቆንጆ ቁርስ አዘጋጅ። እስቲ ትንሽ ቁጭ በል። ከዚህች ብቻ አይ አለ ቁጭ ብላ። እንዴ ቸኩላለሁ ስልሽ ይሄ ዛሬ እንዴት ነው ደግሞ? በቃ በሆነ ከረባቱ ሳይጠብቅ ነው። እቺ ጣፋጭ ቁርሽሽ ለነገ ብታቆይኝ እንዴት ደስ ባለኝ ነበር። እንዴ ለምለው ትዘኝ ሳላለው። በይ እሺ ደህና በይ ሰላም። ጉረኛው በጊዜ ተመለስ። አባቢ እንዳታመሽ ጉረኛ። በህይወቱ ሙሉ እጅ ማምሸት የማይወድ ሰው ቢኖር የኔ አባት ነው። የኔ ባል አባትሽ ከጥሩ ጸባዮቹ አንዱ እጅ አለማምሸት ነው። በዛ ላይ ደግሞ ጠዋት ጠዋት ሚስቱን እቅፍ አድርጎ መሳሙ። ተነሽ ተነሽ። ሄሎ አቤት።
እሺ ዛው ጠብቀኝ መጣው በቃ ነሽ ቻው ማም ሌር ነው አትመለሽ ማለት ነው ደግሞ አይመስለኝም ጅሪ ተስካና ልጅም እንዴ ማሚ ቻው እንበልሽ ራሳችሁ እየጠበቃችሁ ታደርሽ አለ ተናደርሽ እንዴ ለምን ይከፋታል እንዴ በህቷ አማኝ ምንም አይከፋም በራሳብኛም ለሳምሽ ማሚ ስመጣም ታደርሽ እናቴ አንቺ ብቻ ደህና ነኝ እሺ ሻው ባገልጥካ እስማ ምንሽ ፈልገ ነው ማዚሙች ከኔማ ቫኬሽን ሜዲያ ነው የምን ቫኬሽን ታዲያ ምን ችግር አለው ከኔ ጋር ትሄጂም እንዴ ግሬዲሽን ተስተካክሏል ለኔ ነው ሰጂ እና አላገኝሽ አልችልም ማለት ነው ስመጣ ደውልልሃለሁ ቻው የኔ ፍሪክ ዶክተር እሺ ባይ ለሚቀጥለው ሴሚስተር ብቻ እንዳትለኝ ፈተና ብቻ እንደማይጠና ብዙ ጊዜ ነው ይሻለ ይቅርታ ኩንጭሽ ላይ ከንፈር ቀለም አለ ጥረግ ውየቱ ጋ አረ ይባ ስለቀለክሽ ጥረግልኛ ታዲያ ጥረግልኛ ናትሽ ቀለም እንደሆነ እርግጠኛ ነኝ። ናቲሙት ሁሌ ጧት ጧት ሲወጣ የነሱ ፍቅር ፈውሶ ይመጣል። ፍቅር ለማያቅ ሞዴል ማለት የኔ እናት እና አባት ናቸው። ሚስቱን የሚወድ፣ ቤቱን የሚያከብር፣ ልጆቹን የሚወድ በዛ ላይ ተጫዋች በእውነት አሁን እንዳባቢ አይነት ባል እንዲሰጠኝ ተመኘው። ዴቭ የቱን አይነት ሊያሟላ እንደሚችል ሳስበው በጣም ነው ግራ የሚገባኝ። እስቲ አንተ ልጠይቅ ግብዣ የለም እንደ ነው ተቀበልሽ? የምን ግብዣ? የሁለትዮሽ ግብዣዬን። ከማን ናቲ? ሌላ ጊዜ ልንሄድ እንችላለን። አሁን የተነጋገርነው በግሩፕ ለመሄድ ነው። ሁለታችን ብቻ ደግሞ ብናይ ዴቭ ደስ ላይለው ይችላል። ለምን? እኔ እንጃ። በእናት ናቲ እሺ በለኝ። አሁን ለኔ የተነጋገርነው በግሩፕ ነው። ሌላ ጊዜ አብረን እንሄዳለን። ኦኬ።
ወንጪ እንደምንሄድ ለሁሉም ነገራችን እንዴ ናቲ ትላንትና ምንም ማረፊያ እንደሌለ ተነጋግረን ይለ እንዴ ዶላ አክስቴ አለች አክስቴ ወንጪ ወረዳ ነዋሪ ነች ስለዚህ ካምፓሳቸውን ወደዛ ሁሉ እንደዞሩ ነገራችን ይሁንክ ነገር ትላንትና እንደዘየት እንሂድ ብለን ስንጨነቃት ነገርም ነበር ስማአብ አሁን ስፓርት ላይ ሳይሆን አይቀሩ እየመጡ ናቸው እነሱ ወንጪ ናቲ አዎ ናቲስ እንዴ ነበር? አው አታስጠላ በእናት እንደዚህ መሆነን አብረን አንዴ ማታስጠላ በእናት ምን ጨነቀ? ፈረንሳይናት ምናምን ይባላል ምንድነው ማን እንደነገረኝ ታቃላችሁ ኤርሚያስ ወሬ መለዋ ከሱ እንኳን የሰማውን ያየውንም በቅጡ ማውራት አይወድም ማለት በቃ የፈጠራ ስራ ካልጨመረበት ወሬ አጥቶ ማለት ምንድነው የሰው ስጋ ቦጭቃችሁ ልጨርሱ ሆነ ማለቴ ዘፈን ምናምን ማንጎራጎር የሚችል ካለ መቀጠል ይችላል። ዋዋ በዛ በበጋ በዛ በሞቀት እንጮኛ ተጥቶ ፍለጋ ወለደችም ፍለገባ ለለለለ ከናንባ ወደ ጆኛ ተፍቶ ፍለጋ ወዷ ሰው ይገባል።
So why do you accept those that bite my rhymes? Me and Eminem ride for D.R.E. Me and X was in the club about to blast off heat. Quick told me, great rapper of all time. So why do you accept those that bite my rhymes? Me and Eminem ride for D.R.E. Me and X was in the club about to blast off heat. Quick told me, underrated rapper of all time. So why do you accept those that bite my rhymes? መሰለሽ የተጓዝ ነው? እኔ በጣም ነው ደከመኝ። አሁን ገብቶ ማረፍ ነው እንግዲህ። እንግባ። እዚህ በዛ ነው እዚህ። ሃሎ በል። መዳስቲ ዋለኞቹ ፊስ ፊተኞቹ ዋላ የሚባለውን ተረታቁታላችሁ? ለዲ አፈድ ፈጥን ብላ አድርሰን እሺ። ዳኒ ሲያቀርብ ብሮም ጀማግሌ ተራት ነው ማለት ታዛዥ ነኝ እመቤቴ። ወሪያችሁና ቆሙና መኪናውን ግፉልኝ እሺ። ዴቭ መኪናውን አቆሞ ደርሰናል።
ጫካና ጫካ ለማየት ነው የመጣችሁት? ምን ማንንም አያስደስት። ምን አልባት ተሳስተን ይሆናል። ይሆናልላ በሉ ደህና አደረ። ቅርብላችኋል መሰለኝ ናቲ። ድንገተኛ እንግዳ አትወጡ። ሆቴል ነገር ካለ ግን ለምን አንቀይረው? ብሉና ተኙ። እኔ ግን ያለ ቤት አልጠበቅኩ። እናቲ ያክስተሽ ቤት አሪፍ ነው። መኪናውስ ማደር አለብኝ ዛሬ። እንዴ ተስኛ ነው እዚህ ዛሬ ማዚያ ነው አይደል? ማይገርም መኪና ውስጥም ቢሆን ተኛለው እንጂ እዚህ ማ ተኛ። እንዴ ምንድነው እሱ? የምንድነው እሻክስቲ ተረጋ። ልጆቹ ሲመጡ ወደ መጡበት ይዛቸው ወጣ። 3 ቀን ለመቆየን ነበር አላማቸው። ደቂቃም ባይቆዩ መርጣለሁ። አንዴ ይዣቸው መጥቻለሁ። ቢያንስ ዛሬን አድርን ነገ መንቀሳቀስ እንችላለን። ምንም አይነት ችግር አልታየኝም። ሁለት ነገሮች እንቅላቴን ሲከነክኑኝ አድረዋል። ምን እናመን? የነሱ መምጣት የልጄን ሀዘን ቀስቅሶብኝ ሲያስለቅሰኝ ያደረ። ሁለተኛው ምክንያትሽ? ሰማኛል። መምጣትህን ወድጄዋለሁ። ግን እነዚህ ልጆች ይዛልኝ ለተኛ ምክንያት ሊገባኛቸው። ከድሮ ቤት ይዛቸው ሂድ። ጀልባዋ ዛ ተጠብቃቸዋለች። እዚች ቤት እንዳያድሩ። አጠፋ። What do I want to do?
ቢያውኔ እኔ ባስማ እኔ ቆ ተጠብቆ ይያዩ አይደል ወገብሽ ደሞ ሰላም አለሽ ቤትዬ ዛሬ ምን ታየ እህ ከዛሬ ላይ ነው አላየሁትም እንደዚህ ሆኖ ይውስቲ ማሽ ጊዜ ያለው ነው ተጣድፎ ነው ወይ አንደር ድሬኗ አንደር ድሬኗ ግን በቻይና ሱሪ ተወጥሮ ሲያዩ የናቲ አክስት ነገር በጣም እየከነከነኝ አክቷቸው ደርርቋል ቀንቀን እየተዝናናን እንዳለን ማታ ማታ በሳቸው ግልምጫ እንለቅ ያንዳንዱ ሰው ጸባይ ግን በጣም ነው የሚገርመው ስንትና ስንት ኪሎ ሜትር አቋርጠን መተን ለምን መጣችሁ ይባላል ናቲ እኮ ተሳቆ ማለቁ ነው እኔ ለራሴ ከብድ ነው ያሉ የሆነ ነገራቸው ይጫጫናል ሀሞኛን እንጂ መጀመሪያ ድንኳን ነገር ይዘን መምጣት ነበረብን ከዛስ በቃ ከሳቸው ከመጨቃጨቅ ወስደን መትከል ነበር በላ ጅባስ በላኝ ሳቸው ከጅብ ያንሳል አረ ለዛ ሳልደረሱ ቢያንስ ቢያንስ ቁርስና ምሳችንን ያብሉና ማታ ግን ያሉትን አንድ ነገር አስተውላችሁ ውሃና ጫካ ለማየት ነው ከዛ ድረስ ስንት ኪሎ ሜትር አቋርጣችሁ የመጣችሁት ያሉትና ግን እኮ ከመራቸው ነው ከጫካና ከውሃ በስተቀር እስቲ ምን አለ? አቦ የዴቭ ነው አለፍልፎ ያመጣን። አቦ ነው ታዲያ ምን ላርግሽ? ኤርሚያስ ናቸው? ኤርሚያስ? ቢያንስ እንኳን ይሄን አይወሸኝም ብዬ ነው። እሱስ እሺ፣ ናቲ ግን ቦታውን እያወቀ እዚህ ማምጣቱ አይገርምም? ማ በሰበቡ ያክስቱን ናፍቆት መወጣቱ ነው። ሰጥቶ ብዙ ምን ቆይ መስላል እንደጠበቁት አይደለም በዚህ ላይ ሴቶቹ የሚወደዱት አልመሰለም ስለዚህ ማን 50 ኪሎ ሜትር ወደ አራ ብንመለስ አሪፍ የመዝናኛ ቦታ እናገኛለን ብዬ ገምታለሁ Thank you.
ተስማማችሁ? አዎ ተመቻችሁ። ማንም የለም እንዴ? ናቲ ወንዙን ተሻግረው ከተመዋል። የማታ ጉዞ ሚጠላማል። አሪፍ ነው እዚህ ከመዘጋጠም ወክ እናደርግ መርጣለሁ። ወክ ሳይሆን የጀልባ ጉዞ ነው። ጀልባ በአካባቢው አላየው። እኔ በጣም ትስሙኛች ማርክ ተጣጣ ያዝናናሽ ይችላል። ብቻሽን ብትሆኚ ግን ልትፈሪ ትችያለሽ። ቆይት ነው እንዴ? የትም እንሂድ ብቻ ጀልባ ላይ ቁጭ ብሎ መንሳፈፍ ራሱ በጣም ደስታ ነው። ፈጠን ብለን Welcome home. ምንድነው ናት? ምንድነው? ዛሬ እዚህ ቢሆንስ ምን አለ? እንዴ? ቀልዳለ እንዴ? ትርስት ነው ማለት? አታሹፍ ባክ። አዎ፣ ዛሬ ማድሪያችን እዚህ ነው። ትፎግራለ እንዴ? ችግር ካለ መጀመሪያውኑ አትናገርም ነበር?
በኔና ባክስቴ ማከል ችግር ተፈጠረ። ምንድነው የተፈጠረው ችግር? እዚህ ማደራጅ አንተ ተቀልዳለህ እንዴ? እንዴት መዝርጥ ምናለህ? እዚህ ጫካ ውስጥ እንደዚህ አይነት ቤት መኖሩ ራሱ በጣም የሚገርም ነው። ያማን እንዴ? እንዴት እዚህ ውስጥ እናራለን? የተበዛሳ ቤት ነው። በዛ ላይ ረባ መስጊያ እንኳን የለውም። ለሊቱን እዚህ ማሳለፋችን ግድ ነው። እሺ እንውጣ። እዚህ ቤት ማደር ምንችል አይመስለኝም። እደግፈዋለሁ። እንውጣ። አዎ እንውጣ። ምን አይነት ዳ ነው? በሩን ክፈትልን። እንውጣ። ተረጋጋ አባው፣ ዝም ብለህ አፍህን ሰራልን ሰራልን ሰራልን። እናት አከባቢ ዝርቅ ውሃውን ተሻግረን 5 ኪሎ ሜትር ነው የሚርቀን። በቃ ይሁን ይሁን ጋይስ። ከቫኬሽን መልስ እንግዲህ እንከሳለን። እስካሁን አልገቡ ማለት ነው። ከቫኬሽን መልስ እንግዲህ እንከሳለን። እስካሁን አልገቡ ማለት ነው። እንሂድ።
ተከተለኝ ያለው Thank you.
እናቴ። ሰዎች ስልክ በሙሉ እንደማይሰራው
እየሄደ ያለው ነገር? አም ሶሪ ማዘ የኔ ነኝ ፍቅር ዲፊኒሽን እዚያ ነበር መናገር የነበረው። እንትን ያለ ፍቅር ዲፊኒሽን ሽሽት የት ወንጭ የኔ አንተ ፍቅር ዲፊኒሽን ወድሻለሁ ማዛ። ሁን ብለ ነው አይደል እዚህ ችግር ውስጥ ከተትከን? ምንም ማቀው ነገር የለም። ግን አንዳቻ ይለ ያመጣ ፍቅርሽ ግን ሁላችንም ችግር ውስጥ ነን። ምክንያቱም አብረን መሞት የለብን። መከተል አለብን። አንተ በዚህ ጋር ልጅ እኔ በዚህ ልጅ ነው እኔ በዚህ ልጅ እሺ አንተ በዚህ ልጅ እኔ በዚህ ልጅ
ዴ ጂም ታሪክ ነው የኔ ልጅ ከወራት በፊት የተፈጸመ ታሪክ በአንድ ወቅት ከልጄ ጋር ቡና እየጠጣን አባቷን የሚፈልጉ ሰዎች መጡና እንድትጠራው ላኳት አባቷ እዚህ ጫካ ውስጥ ካለው የድሮ ቤታችን ነበርና የሽመና ስራውን ይሰራ የነበረው ልጄ ጀልባዋን አስነስታ ወደዚህ የተረገመ ጫካ ትመጣለች። ጫካው እንደዘለቀች በወቅቱ እንደናንተ አካባቢው ደስታ ይሰጠናል ብለው ከወደ ከተማ የመጡ ጎረምሶች ጫካ ውስጥ ነበሩና ልጄን አገኙት። ከዛም ልብሷን ገፈው መሬት ላይ ጣሏት። ከዛም ማምኑ ይነገራል እየተፈራረቁ ልጄን ደፈሯት። ለቀስ ከመቅዝፈት አባቷ ደርሶ ኖሮ ግማሾቹን በያዘው ስለት ጫፍጥሞ ቀጥቅጦ ገደላቸው። አዳምኔ ከተለመደው ሰዓት ቆየችብኝ ብዬ ውሃውን ተሻግሬ እዚህ ስደርስ አባቷ በሰዎች ደም ተለብሶ ይጮሃል። ልጄም ወዲያ ማዶ ወድቃለች። ተጠቅቼ አንገቷን ባቀነው ቀድሞውንም የልብ በሽተኛ የነበረችው ልጄ ሞታለች። እዛን ጊዜ ጀምሮ ባለቤቴ ቤቱ አልተመለሰም። ልጄን ደፍሮ ያመለጡኝ ልጆች አገኛቸዋለሁ በሚል ተስፋ እዚሁ ቀረ። ናትናኤልን እዚህ ጫካ ውስጥ ወዳለው ቤት ይዟችሁ እንዲመጣ የነገርኩት እኔ ነኝ። ጥፋት ቢሆንም ማነው ያሳደደኝ? እኔ ጋር ማረፋችሁ ከኔ ይበልጥ ባለቤቴ አጥብቆ እንደሚጠላው አውቃለሁ። ባሬ ለነፍሴም ፈራ። አሁን ይህን ጫካ ለቀሽ ውጭ ሂጂ ልጄ ሂጂ። Oh, my God.
ዳና አሁን እሺ በምንድን ነው መናቀው? እኔ ኩልም ጾ ሰምቻለሁ። በጣም እርግጠኛ ነኝ። ሄላ ባክቶኝ ሳታ አልቻልኩኝ ጭንቅላቴ ዞራውን ውስጥ